أنا باركي ماسكمت أو كومنت لاي يمتكماتشون برودكتوش هول جزي لينكون أسكمت عليهم أستولو ترسو تشاتشو يتنك على سوتش بتلاقي يبوتا يافا تشوكرز يبون تشو تشوكرز يم يمورد نجارلو يم جاجت نجارلو أنا تشونسر زور يوم يبون تشاتشين لافا تشلا كنفراتشين لتلاقي يفي تشلا يلال بكم بدم بمسلاتشن كونتو هونو وتربلو غونتاتشن كوداتشن كونتو هونو وتربلو اندي كمت ترسو تشاتشن دربلو بيجيبو تاتشو كالو بتام تلك مين اي جابو تاتشو لازا اياتشو اند دوك ايت نگرنو تنش نمي بك ولكن هناك اشياء اخرى تتحرك وتتحرك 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 ይሄንን ነገር ይናገራሉ ልክ እንደ ማህፀን ዶክተር ማህፀን ዶክተሮቻችን ጋር ከመሄዳችን በፊት ቤታችን ለቅለቅ ብለን እንደምንሄድ ሁሉ ልክ እንደዛው የጥርስ ዶክተሮቻችን ጋር ከመሄዳችን በፊት ጥርሶቻችንን አጠብ አድርገን ለቅለቅ አድርገን ቼክ አድርገን ብንሄድ እላለሁ ሁለተኛ ፊቴ በደም ባርጌ ሜካፕን ጽድት ታድርጌ ነው የሚሄደው ለምን እዛ አፋችን ውስጥ ከተው ይሄ ለአንድ ሰዓት ሙሉ አፋችንን ውጥር አድርገው አፋችንን ጥርሶቻችንን በሚያጸዱበት ጊዜ የሚጠቀሙት ነገር ላይክ የሚረጫጨው ውሃ የሚነካኩን አንዳንድ ፕሮዳክቶች የሚን ያው የሆነ ይረብሻል አይነት ነገር ስለዚህ በተቻለ መጠን እኔ ሞደው ፊቴን ሜካፕን ጽድት ታድርጌ ከዛ በኋላ የሚስማማኝን ክሬም ቆንጆ አድርጌ ተቀብቼ ከዛ ዛ ውጥረ ሲያረጉት ራሱ ፊቴ ቆዳዬ አይረብሸኝም ማለት ነው ይሄንን እንዴት አድርጌ እንደማጸዳ ምን እንደምጠቀም ሼር አርጋቸዋለሁ በጣም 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 የወደድኩት ፕሮዳክት ነው ከኔም በኋላ ደግሞ የገዙት ጓደኞች እራሳቸው ሞክሮት በስማም ይሄ ነገር በእውነት በደንብ ያጸዳልም ፊትም ያለሰልሳልም ብለው እነሱን ኮንፈርም አድርገውኛል አይ ቲንክ ብዙዎቻችሁ ታቆታላችሁ ምክንያቱም ሽቶ ቤት ይገኛል አማዞን ላይ ይሸጣል በተለያየ ቦታ ይገኛል አዲስ ነገር አይደለም ግን እንዴት ቆዳ እንደሚያሳምር እንዴት እንደሚያጸዳ ልነግራችሁ አልችልም አሁን አብረን እናያለን ليلا ودتشي يا ترس هكمنا يا ترس انكبكابي كنتوت አይደለም ترسوቻችን ለስፓይናል ኮርዳችን ጤና ትልቅ ሚና ይጫወታሉ እንዲሁም ደግሞ ምግብ በደንብ ዳጀስት እንድናደርግ ترسوቻችን ትልቅ ሚና ይጫወታሉ ለፊታችን ውበት ለጉንጫችን ላፋችን ለከንፈራችን ለተለያየ ፊታችን ላይ ላለ በቃ በደንብ መሰላችን ቆንጆ ሆኖ ውጥር ብሎ ጉንጫችን ቆዳችን ቆንጆ ሆኖ ውጥር ብሎ እንዲቀመጥ ጥርሶቻችን ድርድር ብሎ በየቦታቸው ካሉ በጣም ትልቅ ሚና ይጫወታሉ አስተውሉ ጥርሶቻቸው የተነቀለ ሰዎች በተለያየ ቦታ ያፋቸው ቅርጽ የጉንጮቻቸው ቅርጽ የመውረድ ነገር አለው የመጃጀት ነገር አለውና ውዶች በጣም ትልቅ ትግረት የጥርስ ጤና ቅንጦት አይደለም በተለያየ ቪዲዮዎች እነን ነገር ተናግራለሁ አሁንም ደግመዋለሁ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ ጥርስ አጠባ ዞቻቹ የምትጠቀሚን ፕሮዳክት አታሳየም ትሉኛላችሁ እኔ የመጀመሪያው ኮሜንት ላይ ጽፋለሁ እንደዚህ ቀረብ አድርጌ ያሳያችኋለሁ እንዴት አድርጌ እንግዲህ ከዚህ በላይ ማድረግ እንዳለብኝ አላቀም ይታያል አሁን እንደዚህ ሳረገው ኤማ ሃርዲየ በጣም የወደድኩት ሜካፕ ማስለቀቂያ ነው እንደዚህ ከገዛችሁት በኋላ ከነ ፎጣው ነው የሚመጣው እኔ ይሄንን ፎጣ በዛ አንድ ሁለት የተጠቀምኩትና ቆዳዬ በጣም ሴንሲቲቭ ስለሆነ የሆነ ያቃጥለኛል አይነት ነገር ስለዚህ በምን መጠቀም ጀመርኩኝ በዚህኛው
ይሄ ልስልስ ስለሚል ይሄንንም ፎጣ አሳያችኋለሁ። በዚህ ነው እኔ የማነሳው። ከራሱ ጋር በሚመጣው ፎጣ አልጠቀምም እንደነገርኳችሁ በጣም ስለሚ ኃይለኛ ስለሆነ ማለት ነው። የሚያስፈልጋችሁን ያህል በጣታችሁ ተወስዱና ከዛ በኋላ ሜካፓችሁን እያንዳንዱ አይናችሁን ሁሉ አይናችሁን ስር ዙሪያውን ትቀብታላችሁ ማለት ነው። አይና ያቃጥል እንዴት ቆዳ እንደሚያለሰልስ ለነገራችሁ አልችልም። አያችሁት እንዴት ቆጆ አርጎ ልስልስ አድርጎ እንደሚያነሳ ከምነግራችሁ በላይ። ከንፈራችሁን ጥሩ አርጉት ዙሪያን። ከዛ እንደዚህ እያሻችሁት ትንሽ መቆየት አለበት። አንድ የተወሰነ 3 ደቂቃ ከቻላችሁ 5 ደቂቃ፣ እስከዛ ሌላ ነገር ምናምን ማድረግ ትችላላችሁ። አይናችሁ እርስር እንደዚህ ብድግ ታደርጉታላችሁ። አያችሁት እንዴት እንዳነሳው። ከዛ ይሄኛው ለስለስ ስለሚል ይሄ እንዴት ልስልስ ያለ እንደሆነ ልነግራችሁ አልችልም፣ እና ቆዳችሁን አይጎዳባችሁ። እንደዚህ በደንብ ካጸዳችሁ በኋላ ከፈለጋችሁ መታጠብ ትችላላችሁ። ባትፈልጉ ደግሞ ልክ እንደዚህ በደንብ ጥርግ አድርጋችሁ ካነሳችሁት በኋላ ሰንስክሪን አድርጋችሁ መሄድ ነው፣ ቀን ከሆነ። ማታ ከሆነ ደግሞ መተኛትም ትችላላችሁ ከፈለጋችሁ ማለት ነው። አሁን እኔ ትንሽ ለቅለቅልና ከዛ በኋላ እንዴት አድርጌ ያሽት እንዴት በደንብ አድርገው ብድግ እንዳደረገው ያችሁት እንደዚህ ፊታችንን እርጥብ ካደረግን በኋላ በዚህ እኔ ይህንን ነው የምጠቀመው። ዶክተር ባርባራ ስተርም የሚባለው ይሉላችሁ ላሳያችሁ። እንደ ዱቄት ነገር ነው፣ ትንሽ ነው የሚበቃው። ከዛ ውሃ ጠብ አድርጋችሁበት ስታሹት አረፋ ይወጣዋል። በየቀኑ መጠቀም የለብን አልፎ አልፎ የምንጠቀመው እና እንደዚህ እናንተ ባገኛችሁት በተመቻችሁ ታጠቡ። እንደ ስክራብ ነገር አለው እና አሸት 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 ታደረጉት እና ከዛ ለቅለቅ ታደረጉታላችሁ። ርቅ እናደረግና ሜዲክ ኤይት ቪታሚን ሲ አለፈው ኦቫጂን አሳያችኋለሁ። ያው ታውቃላችሁ ብዙ ጊዜ አንድ ነገር መጠቀም እንዴት ነው ኦኬ፣ ለተወሰነ ጊዜ እና መቀየር
እንዴ በተቻለ መጠን በየስድስት ወሩ ለቆዳችን የምንጠቀመው ፕሮዳክት እንቀይርለት ጥሩ ነው ይባላል ሁሉ ጊዜ አንድ ነገር ይዘን ትችች ማለት የለብንም ዶክተሮች ራሳቸው በጣም ብዙ ጊዜ የሚመክሩት ነገር በጣም ቆንጆ ቪታሚን ሲ ነው ይባላል እንደውም የቪታሚን ሲ ፎርሙላ ከሁሉም በፊት በጣም በሚገርም አይነት ሁኔታ ሪያላይዝ ያደረጉት እነዚህ ካምፓኒዎች ናቸው ከነዚህ በኋላ ነው ሁሉም የተነሱት ይባላል የነዚህ ቪታሚን ሲ በጣም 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 ቆንጆ ነው አይን አካባቢ የምንቀባው ለኛም የሚመቸንን የተኛውም አይነት ክሬም አይናችን ዙሪያ እንቀባለን አይናችን ዙሪያ ሪንክልስ ኤርሊ ኤጅ እንዳይመጣ መቀባት ክሬም የአይን ዙሪያ ክሬም መቀባት አንርሳ በጣም ኢምፖርታንት ነገር ነው ውዶች ይሄ በጣም ከዛ የራሱን ክሬም ይወላችሁ እንደዚህ አድርጌ ላሳያችሁ ሜዲክ 8 የቀን ክሬሙን ቪታሚን ሲ አለው ይሄ እንዴት ቆዳ እንደሚያስውብ ለነገራችሁ አይችልም ይሄንን ቆንጆ አድርጌ ዙሪያውን አጥበሽ ማለት ነው አሁን ጥርሳችንን ሳሳሳሳሳ እንዴ እንደ ሁሉ ጊዜው ቤቴስ ነው የምጠቀመው ፋርማሲ ኦርደር ካደረጋችሁት ቤትኛውን ማገር ይመጣል ፋርማሲ ነው ኦርደር ማረጋ plus sunscreen ቀባለው ማለት ነው እንግዲህ የተቀባሁት የቪታሚን ሲ የቀን ክሬም እና የሰንስክሪን አንድ አይነት ብራንድ ነው ሜዲክ 8 የተቀባሁት አስቀምጥላችኋለሁ የመጀመሪያው ኮሜንት ላይ ፓይናፕል አርጌ ማሳያችኋለሁ አንድ ነገር ተስማማን ብለን ሁሉ ጊዜ አንድ አይነት ክሬም ለአንድ አመት ለሁለት አመት ለሶስት አመት መቀባት የለብንም በየተወሰነ ጊዜ ለፊታችን ለቆዳችን ክሬም ልንቀይርለት ይገባል የተለያዩ ዶክተሮች የተለያዩ ፕሮፌሽናል የቆዳ ትልቅ ጥናት ያደረጉ ሰዎች ነው ይሄን ነገር የሚናገሩትና እኔ ኦባጂ በጣም ተስማምቶኝ ነበረ አሁን ደግሞ መቀየር ስለፈለኩኝና መቀየር ስላለብኝ ከኦባጂ ወደዚህኛው ላይን ሜዲክ 8 ተዘዋውር ያለው ማለት ነው ከዛ በኋላ ደግሞ እንደገና ተመለሽ ኦባጂንም ልወስ ልጀምረው እችላለሁኝ እና እኔ አሁን ፎሎአፕ መታረጋይ ልጅ ይሄንን ነው በዚህ ሰዓት እንድጠቀም የነገረች በጣም ወድጀዋለሁ ከኦባጂ ይሄ ሜዲክ 8 ይረክሳል ኦባጂ ወደድ ይላል ዋጋው ሜዲክ 8 በጣም ስታንዳርዱን የጠበቀ ቆንጆ ብራንድ ነው የተለያየ ነገር አለው ለኛ ቆዳ በጣም ይስማማል ዋጋውም አፎርደብል ነው ከዛኛው ጋር ከኦባጂ ጋር ካነጻጸር ነው ማለት ነው ከዛ ዱቺ ይበቃ ጥርሴን ታጠብኩኝ ቼክ አደረኩኝ ቆዳዬን ሰንስክሪን ተቀባሁኝ አሁን ፀጉሬን ፍትትትትት አድርጌ ወደ ጉዳዬ ወደ ዶክተሬ ጋር ይሄዳለሁ
ማሳጅ ካደረግን በኋላ በደንብ ክሬማችንን ካዳረሰን በኋላ ቻፕስቲካችንን በደንብ አድርገን ለስለስ እንዲያደርገው ዘሪያን መቀባት። አሁን ያንን ይሄ አፋችን ውስጥ የሚገባውን ነገር አስቀብተው ለጥጥ ሲያደርጉት ይሄ ከንፈተ ከንፈራችን ስክትክትክ አይለብንም፣ ቆዳችን ጉስቁልቁልቁል አይለብንም። የሆነ ገብታችኋል ሰላም አይነት የሆነ ስሜት ይሰማናል። አሁን ምንም የተለየ ነገር አድርጌ አይደለም፣ ግን አንዳንዴ ትንሽ ነገር ትበቃናለች ሰውነታችን ጉስቁልቁል እንዳይለብን ትኩረት ለመስጠት። በዛውም ለእናንተ ያሳየሁኝ እኔ ሰዓት ይደረስ ተዘገጃጀሁኝ። የምትጠቀሚውን ፕሮዳክቶች ሼር አታደርጊም ለምትሉኝ ልጆች ፕሊዝ የመጀመሪያውን ኮመንት አንብቡት። የመጀመሪያው ፓይና ፓርክ የማስቀምጠው ኮመንት ላይ የምጠቀማቸውን ፕሮዳክቶች ሁልጊዜ ሊንኩን አስቀምጣለሁ። ውዶች ስለተከታተላችሁኝ ከልቤ አመሰግናለሁ። በሚቀጥለው ደግሞ ኢትዮ ኤልሲ ላይፍስታይል ላይ ነቃ እያደረጉ ዘና እያደረጉ በሚያስተምሩ ቪዲዮዎች እስከምንገናኝ ድረስ ስለተከታተላችሁኝ ከልብ እያመሰገንኩኝ፣ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ እንድታበረታቱኝ ነው በትህትና እያስታወስኩኝ። ተባረኩልኝ ውዶቼ፣ መልካም ቀን።